ፕሮግራም የሚቀርበው ስለ ቀኖች የሚያወሳ የሬዲዮ ፕሮግራማችን ነው። አንድ አድማጫችን ፈልገውት ነበርና እስቲ መስመር ላይ ተገናኙ። ሄሎ። አቤት። ሰላም በይስኪ። እሺ ሰላም ነብረ። ሄሎ። አቤት አይሰማም ነብረ? ሰማኛል እንዴ? ሰላም። ሄሎ። አቤት ይሰማኛል። ሰላም ነው? ማማዬ ሰራ ያሬ እንዴ? እሺ ዝም ተባባላችሁ። አድማጫችን የደወለችው በምንድን ነው? እስቲ አስረጁ። እስኪ የደወልሽበትን ምክንያት እኔ ከምናገር እስቲ አንቺ ንገሪው። እንግዲህ የዛሬው በሮብ ፕሮግራማችን ላይ ምን ልታዘዝ ፕሮግራማችን ላይ ልደትና የጋብቻ ክብረ በዓልም ሌሎችንም ክብረ በዓሎች ሰርፕራይዝ በማድረግ ጓደኞቻችሁን ፍቅረኞቻችሁን ሰርፕራይዝ ማድረግ ትችላላችሁ እያልን ነው የምንገኘውና ማዶ ፍቅረኛ አለኝና ባካችሁ ሰርፕራይዝ አድርጉልኝ ብላን ነው። በጣም አመሰግናለሁ። ድምጹ በቃ ልደትህ ነው? እውነት ልደትህ ነው? አቤት። አዎ ዛሬ ማክ ለዛ ነው መናገር እስኪያቅተኝ ድረስ። ማማን የምወዳት የማፈቅራት ምርጧ ባለቤቴ ነች። እጅግ በጣም ደስ ይላል። አይ ቆይ ጥያቄ አለኝ። ሳልጠብቀው ሳገኝ የልብ ትርታይ በመጨመር ለመናገር። አዎ አይ መብራቱ አንተ ባለቤቴ አልክ፣ እሷ ፍቅረኛዬ ነው አለች። እንዴት ነው ነገሩ? ተምታታ አንተ ወብረዲ ካለን ሳት ጀምሮ ለኔ ሁሌም እናትዬ ነው የምጠራት፣ ማማዬ ነው የምጠራት። ወይ ደስ ይላል። እንዴት ነው እስቲ በጣም የምትወድላት ባህሪ መብራት እስቲ ንገረን። በጣም ወድላት ነገር ቅን ነች። ሁሉም ነገር በቅን የምታይ ታታሪ ሰራተኛ ናት። ለለውጥ ሁሌም የምታስብ ቶሎ ማስደሰት ሁሌም ደስ የሚላት እንዳንዱ ኮሚዲ ታስበው ለሰው ነው እንጂ ለእሷ አትኖርም። ሁሌም ሰው ማስደሰት ይችላል። በጣም ደስ ይላል። እየሰማ ሙሉ ነሽ? ሄሎ ሙሉ ነሽ? ድምፅሽ ጠፋ። ምን ነው እየሰማሽ ነው? ምን ተሰማሽ? እስቲ ማለት የምትፈልጊውን በልደቱ ቀን ማስተላለፍ የምትፈልጊውን መልእክት እስቲ በይው ንገሪው እስኪ። ማለት ማስተላለፍ የምፈልገው ቀን ተባርና ሩ ፍር የምታይበት እንደሆነ። ሙሉ ነሽ? ትንሽ ስልክሽ አይሰማም። ቀረብ ብለሽ ድምጽሽን ከፍ ታደርጊ። ለጥሩ ነገር የምታይበት እና ፍሬ ያለው እንዲሆንበት ብዬ እመኝለታለሁ። በጣም ደስ ይላል። መብራቱ አቤት። ምርቃቱን ተቀበል። እስቲ እንዲና የተቀበልኩ ነች። አንተስ ምን ትላታለህ? እንግዲህ በዛሬው ቀን ፍቅረኛ እጅግ በጣም ደስ እንዲለው ፈልጋለሁ ብላ ልደትህን ሰርፕራይዝ አድርጋለች። በዚህ አጋጣሚ አመሰግናለሁ ማለት የምትፈልግ ከሆነ መውደድህንም የተለየ መልዕክትም ካለህ እንግዲህ መድረክ ተሰጥተዋል ማለት ነው። ዛሬ የሚገርም በአጋጣሚ ንገርች እና እኔና እሷ ጓደኛሞች ነው ሄድንና ሕክምና ለምርመራ ሄድን ለኤች አይ ቪ ራስን ለማወቅ ማለት ነው። እሺ ሄድንና ዶክተር ምክር አገልግሎት ሲሰጠን እንዴት ነው ከሁለታን ሳንዳችሁ ቢኖርባችሁ ምን ትላል? እኔ ይኖራትም አይኖራትም ለእኔ ማድረግ ስለወሰንኩ ይኖርባት ማለቃት ማለት ነው። ከደረገ እንዴት ምናምን ስለ የፈለገኝ ይሁን ብዬ እና የዛን ወስኝ የገባው ልጅ ነው። ከልጅነት ወስኝ ያፈቀርኳት ጓደኛዬ ነው። ዛሬም ነገው ጊዜ ባለ መንገድ ለማፍቀር መቼም ግን ማልጠራጠር ሲሆን ሁሌም እወዳታለሁ። ሳርፕራይዝ ያደረገች በጣም ደስ ይለኛል። ምናልባት
በደስታ አንጻር መናገርን እየከበደኝ አማርኛ ላጥፍብኝ እንደውም በደንብ ንግራናል አብራርተ ይገልጽከው የምወጣት የማፈጣን ዛሬ ሁሉም ለዘላለም ወጣታለሁ በጣም ደስ የሚል አባባል ነው አዲቀናሽ ነው በጣም እየቀናው ነው እጅግ በጣም ደስ የሚል አባባል ነው ያለው ሙሉነሽ አለሽ አለሁ እንግዲህ ለልደታችሁ ሁለታችሁም ጎንደር ነው ያላችሁት አዎ በጣም ጥሩ የተለያየ ቦታ ነው የት ነው ያለው አሁን መብራቱ ማለት የስራ ቦታ ጎንደር ነው ያለን ግን የስራ ቦታችን የተለያየ አሃ ስራ ቦታ ናችሁ ሁለታችሁም አዎ ስራ ቦታ ነው ያለን እንግዲህ ራስ ለመብላትም ሻማ ለመብራትም ከፈለጋችሁ የቅን ልቦች የሬዲዮ ፕሮግራም ራታችሁን እንችላለን እያለ ነው አበል ራታችሁን እንችላለን እያለ ነው የቅን ልቦች ፕሮግራም እጅግ በጣም ደስ ይላል በጣም እናመሰግናለን አቶ ሙሉነሽ አቶ መብራትም ሙሉነሽም ስለዚህ በፕሮግራማችን ስም ደግሞ ይሄ ፍቅራችሁ ወደ ትዳር ተለውጦ በልጆች ተባርካችሁ የአብርሃም እና የሳራ የሆነ ህይወት እንዲሰጣችሁ እንግዲህ እንመኝላችኋለን እናመሰግናለን እሺ መልካም ነው እሺ እናመሰግናለን እጅግ በጣም ደስ ይለኛል እሺ በቃ የኛም ፕሮግራም እንደዚህ ነው በቃ ሰዎች ሲደሰቱ መደሰት ነው እና ይሄ የፕሮግራማችን ዋናው አላማ ስለሆነ ደስተኛ ስለሆንክ እኛም ደግሞ ደስ ብሎናል አይደል ታዲ አዎ እሺ እናመሰግናለን እሺ እኛም እናመሰግናለን እሺ በጣም ደስ የሚል ስሜት ነው ያለው እኔ በቃ ለቀጥልልል ማሂ በቃ ከድንጋጤና ከደስታ የተነሳ አቶ ሙሉነሽ ብላብያለሁ ፊትሽ ራሱ ያስተውቃል እንግዲህ ተመል አድማጮቻችን ምንናገሩ ራሱ እስኪጠፋብን ያረጋል ደስ የሚል ነው አይደል? አዎ ባልደረቦቻችንም ፈገግ ያሉ ነበር እየሰሙ የነበሩት ከስቱዲዮ ጀርባና ፍቅር በራሱ ደስ አይደል? በጣም ደስ የሚል ፍቅር መወደድ በራሱ እኮ በቃ ደስ የሚል ስሜት ነው። መጀመሪያ ድምጿን አላወቀም ነበርና ሄሎ አቤት ያልኮስተር ብሎ አባስተና እና ታጭነሽ ልክ መጀመሪያ ፕሮግራማችን ላይ የ9 አመት አንቨርሰሪ ደማማዬ አዎ ማማዬ አባባዬ እና ደስ ይላል እዚህ አይነት ፍቅር እንግዲህ የመጨረሻውን እግዚአብሔር ያሳመረላችሁ እንላለን የትዳራችሁ ክብረ በዓል ላይ ደግሞ እንኳን አደረሳችሁ ለማለት ያብቃን እንላለን በጣም ደስ ይላል ሙዚቃ ሰምተን እንመለሳለን የተወደዳችሁ አድማጮቻችን ቅን ልቦች የተሰኘው ፕሮግራማችን እነሆ 10 ሰዓት ከ06 ብሎልናል ማለት ነው ከ9 ሰዓት አንስቶ ሮብለት የጀመርነው ያለ ከ40 እያለ እየቀጠለ ነው ሰከንዶቻችን እዚህ ስቱዲዮ ውስጥ ማን ይገኛል ኤፍሬም ይገኛል ኤፍሬማችሁ ሰላም በል እንደምከረማችሁ እንደምሰነበታችሁ ብለናል ሳምንቱ እንዴት አለፈ? እንጀምራለን። ልክ ነው። ጣፋ አንዳይሉ የት እንደነበር ካሳውቃቸው። አዎ። ከመድረክ እንደነው ከስቱዲዮ ጀርባውኝ የማጆቻችን ስልክ አስተያየት እንደዛ አንዳንድ ነገሮችን እየተቀበልኩ ነበር። በነገራችን ላይ ኤፍሬም የማለዳ ኮከቦች ተቋም ተማሪ ነው ለዛ ነው መድረክ ያለ አይደል አንዳንዴ ፍጽሜ ተመልካቾቻችን እንደሚለው አሳውቋል ባለፈው እንደዚህ እንኳን አድማጮቻችን እንዳትቀየሙ ልክ ነው እሺ ምን መረጃዎች አሉ አንተ ካሪፍ መረጃዎች ያው እንግዲህ አስተያየቶች ናቸው ቅልቦች እንዴት ናችሁ ሰላም ነው አማን ነው ፕሮግራማችሁ በጣም ደስ ይላል ከተለያየ ከስልጤ ከጎንደር ከተለያየ ክፍለ ሀገር እየደወሉልን ያው ፕሮግራሙን አሪፍ ነው ቀጥሉ በዚሁ በርቱ የሚል አስተያየት ነው ይዛሪ ደረሰን ይሄ ነው እንግዲህ ይያለው መረጃ በጣም ደስ ይላል ባለፈው ምን ልታዘዝ ፕሮግራማችን የሁለተኛው ሮብ ማለት ነው አለሙ ዘራፍ የተባለ አድማጫችን በወላይታ ሶዶ ዩኒቨርሲቲ ታህሳስ 7 2010 ላይ ተመራቂ ነው ነገር ግን አንባሳደር ለመግዛት ብራጣው አንባሳደር ማለት እንግዲህ የምንድነው ሱፍ መሆኑ ነው እንግዲህ ሱፍ መሆኑ ነው እንግዲህ እና ተመረቂ ነኝ አጥቻለሁ ሲል በፌስቡክ አድራሻችን ቅልቦች በሚለው ገጻችን ላይክ አድርጎ አንድ
ዘምዘም ሰይድ ሁሴን የተባሉ አድማጫችን ሴት ይሁን ወንድ እርግጡን አላወቅኩም በኮሜንት ላይ ተመራቂ ተማሪ ነኝ ሱፍ መግዣ ሲላየሁኝ እናም ልገዛለት ፈቃደኛ ነኝ አጣሩና አድራሻውን ንገሩኝ ብለውናል። የሚገርም ነገር ነው። ይሄ በጣም ደስ የሚል ነው። ከዚህ በፊት ነጭ በነጭ ለብሽ ነጭ ፈረስ ላይ ያሉን አድማጭ ነበሩና አው ነጭ ጭራ ነጭ ፈረስ ነጭ ጫማ ነጭ ኮፍያ ይተላየ በቀይና አርጊ ይሄንን የሚያደርገው መዞር ፈልጋለሁ ከተማ ውስጥ መዞር ፈልጋለሁ ብለ ተናግሯል። በልብስ አኳያ ስለሆነ ነው ይሄን ያወራሁት። አለሙ ዘራፍ የተሰኘውም አድማጫችን ሱፍ መግዣ አጣው ሲል ይህ አድማጭ እኔ መግዛት ፈልጋለሁ ስላለ በጣም ደስ ብሎናል። ሁለታችሁም አድማጮቻችን እየሰማችሁን ከሆነ በመልእክት ቁጥራችን በመልእክት በፌስቡክ ገጻችን መልእክት ልትልኩልን ትችላላችሁ። ስልካችሁን ባካችሁ ተውልን እንድናገናኛችሁ ብለን መልእክታችንን በዛ አጋጣሚ እናስተላልፋለን። ደስ ይላል በጣም። እኔም አንድ ወዳጅ ከጀሙ ደውሎ ሀብታሙ ይባላልና ቅርብ ጊዜ ነው የመርኪና አደጋ ይደረሰብኝ የትራፊክ አደጋ ይደረሰብኝና ወዳጅ ዘመዶቼ ወይም ደግሞ ሁላችሁም የቅልቦች ፕሮግራም አዘጋጆች በሙሉና መላው ኢትዮጵያ የሚችለውን የጸሎትና በሐሳብ ድጋፍ አድርጉልኝ የሚል መልእክት አስተላልፈልና ቅርብ ጊዜ ነው የመኪና አደጋ ይደረሰበት እና ሁላችሁም እስኪ እግዚአብሔር እንደሚረው እንዲሻለው በጸሎት በቅንነት በቅልቦች ፕሮግራም አዘጋጆች በሁሉም ስም ጠይቃለን። እንግዲህ እግዚአብሔር ይርዳው እግዚአብሔር ይማረው ነው የሚባለው። ሁላችሁም እንግዲህ በጸሎታችሁ አስቡት ለናል አድማጫችን እንደ ተናገርነው ቅን ማድረክ ሲባል በገንዘብ በጉልበትም ብቻ ሳይሆን ጸሎትም ፈገግታ ማይዙ ማለትም መርዳት ነው ወይም ቅንነት ነው ማለት ነው። ትልቅ ነገር ነው በጣም ቅንነት አይከፈልበትም። እና ይሄ ነገር ማንንም ሰው አንቺ ፈቅደሽ ላይምሮሽ ምታረጊው ነገር ነው። እሺ አድማጭ መስመር ላይ ያለ ይመስለኛል። ሄሎ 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 አድማጫችን። አቤት አቤት ተሰማ? ይሰማናል። ወይንሸት? አዎ ወይንሸት ነኝ። እኔ ጸደይ ፋንታውን እባላለሁ። ከቅን ልቦች የሬዲዮ ፕሮግራም ነው የምንደውልልሽ። እሺ መልእክት ትተሽልን ነበረ። ምን ነበር የሚለው መልእክትሽ? አዎ ማለት አሁን ቴክስት አድርጌ ነበረ ወንድሜን ማግኘት ፈልጋለሁ ብዬ። ወንድሜ ሀፒ አየለ ይባላል። ሀፒ አየለ? አዎ እኔ አላውቀውም ወንድሜን ማለት በአካል ማይቸው አላውቅም። እሱም አያውቀኝም እና አሁን የት እንዳለን ለማዘረንም እየደወልኩ እየጠየቅኩ ነበረ። አሁን ኦልሬዲ አከላ እንደነበረ የሚኖረው ብለውኝ ነበር። አሁን ደውዬ ጠይቅ የት እንዳለ አንዴ ማዳማ ገብቷል እያሉኝ ነበር። እዛም የለም ብለውኛል እና አጋጣሚ አሁን የሚያውቀው ሰው ካለ ምናልባት ሀብቴ አየለ ይባላል። ሀብቴ አየለ? አዎ ሀብቴ አየለ ነው። እኔ ወይንሸት አየለ ያው አያውቀኝም፣ ግን የወንድሞቼ ስም እንጠራላችሁ ስላለኝ ወይንሸት። አቤት አቤት። ከየት ነው አንቺ የምትደውይልኝ? እኔ ያለሁት አሁን አዲስ አበባ ነው። ከተለያያችሁ ከወንድምሽ ጋር ከሀብቴ አየለ ጋር ስንት ጊዜ ሆናችሁ? አረ በጣም ብዙ ጊዜ ሆኖኛል። እኔ ከተወለድኩ ጀምሮ ባይኔ አይቼው አላውቅም። ያ ወንድም እንዳለኝ ብቻ ነው የሚነገረኝ። አሃ ታላቅሽ ነው ማለት ነው? አዎ ታላቄ ነው። አሃ እና የአንዷ እህቴ ስም ወሰኔ አየለ ይባላል እና የወንድሜ ደግሞ ታምራት አየለ ይባላል። ምናልባት ያው እሱንም እነሱን ስለሚያውቃቸው በእነሱ ምክንያት ያው እኔን የሚያቀኝ ይችላል እንጂ እኔን አያቀኝም ከነ ጥራሹ ማለት ነው። ስለዚህ ያው እነሱን ማግኘት ፈልጌ ነው። በጣም ጥሩ። ከዚህ በፊት አድምጠሽው እንደሆነ አላውቅም፣ የተለያዩ አፋልጉኝ መልእክቶች ተላልፈውልናል። እዛም መልእክት ላይ ለማድረግ የምንሞክረው ምንድን ነው፣ እነዚህ የሚፈለጉት አድማጮች ሰዎች የነበሩበትን ቦታ እንጠይቃለን እና የስ ነበር አሰላ ብለሽኛል። በዋናነት በዋናነት አሰላ ነው የሚኖረው። እኔም ከማውቀውም እንደሰማሁትም ከሆነ አሰላ ነው የሚኖረው እና በተለያየ አጋጣሚ ደግሞ ስሰማ አንዴ ናድሪክ ገብቷል ይለኛል፣ አንዴ ሹፌር ሆኗል ይሉኛል። በቃ እንደዛ ነው ተደጋጋሚ የምሰማው ነገር እና አሁን በህይወት ይኑርም አይኑርም ማውቀው ነገር የለም። ምንም ቤተሰቦቼም ማወቅ አልቻሉም። እነሱንም በተደጋጋሚ ጠይቃለኝ፣ ግን ያው ምንም መልስ አገኘት አልቻልኩም። እኔ እስካሁን ድረስ ባይኑም አይቼውም አላውቅም። ባይኔ ያው ወንድም እንዳለኝ ብቻ ነው የሚነገረኝ።
እና እሱም ባካቹ ባካቹ ምታቁት ሰዎች ካላችሁ ሀፍቴ አየለ ይባላል። እና ያው ቅድም በጠራው ድስም ወሰን ያየለ ታምራት አየለ በእነሱ ሊያቀኝ ይችላል እንጂ እኔ ከነጭራሹ አያቀኝም። የታምራት አየለና የወሰን ያየለ ህዝብ ነኝ። ወንድም ያው ወንድሞቼ መሳይ ነኝ። እሺ እንግዲህ ወይን ሸስ ጅግ በጣም አርገን እናመሰግናለን። በዚህ አጋጣሚ ለሚሰሙ አድማጮቻችን ሀፍቴን አየለ ለሚያውቁት ወይም እንዲህ ትውውቅ ያላቸው ወይ የሰሙት እዚህ ክልል ወይም እዚህ ቦታ ይቻላል አውቀዋለሁ የሚሉ አድማጮቻችን ቴክስት ያደርጉናል ብለን በተስፋ እንጠብቃለን። እኔም ተስፋ አደርጋለሁ። ምክንያቱም እኔ ከተወለድኩ ጀምሮ እኔ ወንድም እንዳለኝ ብቻ ነው የምነገረኝ እንጂ እኔ ቀይውን ጥቁር እውነት ለመናገር ምንም አውቀው ነገር የለም። እኛው ከዚህ በኋላ ግን ያው በተደጋጋሚ ፈልጓለሁ አለበት የሚባል ቦታ ሄጃለሁ። ግን ያው ተስፋ ቆርጬ ነው እስካሁን ያለሁት። በዚህ አጋጣሚ ምናልባት ይሄ ፕሮግራም ስለምንሰማው ምናልባት እስቲ አድማጫችን ወይን ሸት ሀብቴ ድንገት ሹፌር ነው የሚል ነገር መልእክት መሀል ላይ ሰምቻለሁ። አዎ ምናልባት አዎ እንዳጋጣሚ ሆኖ ቢያደርገውና እየሰማው የሚተከታተለ ከሆነ ይሄን ፕሮግራም ማስተላለፍ የምትፈልጊው መልእክት ወይም አጭር መልእክት ማለት የምትፈልጊው ነገር ካለ እስቲ በዛ አጋጣሚ እድሉን ይስጥሽ። እኔ ማለት የምፈልገው በቃ ማለት ሀፍቴ ያየለ ወንድሜ ነው። ወንድም እንዳለኝ ይነገረኛል እና እኔ እሱ እኔን አያቀኝም እኔም እሷም አላውቀውም። ምናልባት ማለት የምፈልገው ብቻ ወይንሸት አየለ ምትባል እህት ታናሽ እህት እንዳለችውና እና ማግኔት እንደምፈልግ ብቻ ነው። ያው አባታችን በመውተ ግዜ የዛሬ 4 አመት አካባቢ ነው ቤት መጥቶ ነበር የተባልኩት። አካጣሚ እኔ ቅርብም ስላል ነበርኩኝ አላገኘሁትም። ኢቭን ከዛ በኋላም ሳፈላልገው ነበር ያው ማግኔት አልቻልኩም። እና አሁን መፈልግ ማለት የምፈልገው በቃ ሀፍቲ ያየለ ወንድሜን ማግኔት ስለምፈልግ ባካችሁ ባካችሁ ምታቃችሁ ሰዎች አፈላልጉልኝ ነው ማለት የምፈልገው። በጣም እናመሰግናለን ወይንሸት። እንግዲህ ወንድምሽን እንደምታገኙ ባለሙሉ ተስፋ ነን። እኔም ተስፋ አደርጋለሁ። አዎ መልእክትሽንም አድርሰናል። እንግዲህ ሰማን ወይም አየ ነው የሚሉ ካሉ ስልክሽም ስላለን በፌስቡክ አድራሻሽም እናሳውቅሻለን ወይንሸት። እሺ ጠብዬ እኔም አመሰግናለሁኝ በጣም ያው እጠብቃለሁ እኔም። እሺ እጅግ በጣም እናመሰግናለን። እሺ ጠብዬ እኔም አመሰግናለሁ። መልካም ቀን። እሺ መልካም ቀን ናችሁ። በጣም ደስ ይላል። ማለት ይሄ መድረክ መፈጠሩ ሰዎችን እውነት የሚያገናኝና የሚፈላለጉ ሰዎችን መልእክት ለማስተላለፍ የሚጠቅም በመሆኑ እጅግ በጣም ደስተኛ ነኝ። በጣም ምክንያቱም ሰው ጠፍቶ ወገንሽ ወይ ወንድምሽ ጠፍቶ አለ የተባልሽ ዝም ማለቱ ይከብዳል እና ይሄን ነገር ደግሞ ያው ሰዎች እንግዲህ የምትከታተሉ የሬዲዮ ፕሮግራም የምትከታተሉ አድማጮቻችን ይሄን ታሪክ ሰምታችኋል። እንግዲህ ይሄን ሰው በጓደኝነት ወይ ደግሞ በሌላ ወይ የምታውቁት ከሆነ እኛ ጋር ደውላችሁ ማሳወቅ ትችላላችሁ። እንግዲህ ስልክ የስቱዲዮ ስልክ ቁጥራችንን በድጋሚ እናስታውሳለን። 011-550-9151 011-553-6006 እንዲሁም 011-553-6008 በሚል ደውላችሁ ማሳወቅ ትችላላችሁ። ስልኩን ደጋግሜ የምጠቅሰው ብዙ አድማጮቻችን አስተያየቶቻቸው ላይ ስልካችሁን ንገሩን ቢዚ ሆነ ነው እያሉን ነው። እሺ እንግዲህ ያው ፕሮግራማችን ዛሬ ያው ቅንነት ያው ቅልቦች የሚለው ፕሮግራም ነው እየተከታተላችሁ የምትገኙት አድማጮቻችን። እንግዲህ በቀንነት ያው ብዙ ነገሮች ይከናወናሉ፣ ብዙ ነገሮች አሉ። ቅንሆን ያው ዋጋ ያስከፍልም። ያው ቅንነት ለራስ ነው፣ ቅንነት ከራስ ነው የሚመነጨው። ስንዱ የምትባል አድማጫችን ደውላ ከመስቀል ፍላወር ነው፣ ሚካኤል ተክሌ ይባላል። ያው ዛሬ የምልታዝ ፕሮግራም ስለሆነ በሰርቬይንግ ኢንጂነሪንግ ተመርቆ የሰባት ዓመት ልምድ አለው። ስለዚህ ስራ ከፈታ ቢያንስ ትንሽ ቆየት ብሏል። ስራ የመስራት ፍላጎት አለው። ይህን ስራ ደግሞ የሚሰጠን ሰው ካለ እንቀበላለን። የምንመከስስላለች እንግዲህ ኤፍ ምንድን ነው የሚንጫጫው የሚመስል ጓጓ ጓጓ ይላል። ባለፈውም እንግዲህ ያው መልእክት አስተላልፈናል። ስቱዲዮችን በቅርቡ የፋናያ ብሮድካስቲንግ ፕሮግራም ይጀምራል እና ለሱ ስቱዲዮ ግንባታ ላይ ናቸው። እንግዲህ ሮጫችን በጣም ይቅርታ እንጠይቃለን። ያ ነው እንግዲህ ሌላ ነገር ነገር ምናልባት እንዳይረብሻቸው ይህ ነው መሀል ያስታወቅ እና በሚካኤል ተክሌ ይባላል ስልኩን አስቀምጦልናል። በእኛም በስቱዲዮ ቁጥራችን ማግኘት ትችላላችሁ። የሰባት ዓመት የስራ ልምድ አለው። ሰርቬይንግ ኢንጂነሪንግ ተመርቆ አሁን እረፍት ላይ ነው የሚገኘው። ግን ይህን ስራ እኔ እንዲሰራ ፈልጋለሁ የሚል መልእክት ነው እንግዲህ አድርሰናል። በዚህ ቁጥር ወይ ደግሞ 0937697572
በሚል ቁጥር አስቀምጧል። በዚህ ማግኘት ይችላልላችሁ። ካሉንም ደግሞ በእኛ በስልክ ቁጥራችሁ ደውላችሁ ይሄ ልጅ በስራ መስክ ማስተማራት እንድትፈልጉ እንደዚህ ብሎ አስቀምጦልናል። ደስ ይላል። ስለ ቅንነት ስታወራ በዛውም አያይዘን እናወራው። ዛሬ ልዩ የሮ ፕሮግራማችን ምልታዘዝ ቢሆንም ፕሮግራሙ ቅልቦች ነውና ስለ ቅንነት ስናወራ በቅርቡ አንድ ራገስ ይባል የባህር ማዶ ፊልም ተመልክቼ ነበር። ይህ ፊልም ባጭሩ የሚያትተው አንድ ወጣት ባደጋ ምክንያት ትውስታውን ስለማጣቱና ባደጋው ወቅት ስለተከሰተበት ከተፈጥሮ ውጪ የሆነ አጋጣሚ ነው ማለትም ካደጋው በኋላ ሲነሳ ካደጋው ድኖ ማለት ነው ነፍስ ያለው ፍጡር በዙሪያው ከተወሰነ ርቀት በኋላ በህይወት መኖር አይችልም የሚለውን ሐሳብ ይዞ የሚያጠነጥን ድራማ ነው እና ይሄ ወጣት አደጋው ከመፈጠሩ በፊት ለብዙ ሰዎች ነፍስ መጥፋት ምክንያት የሆነ ተጠያቂ የሆነ ነፍሰ ገዳይ ገጸ ባህሪ አድርገው ነው ያሳሉት። ካደጋው በኋላ ግን ሙሉ ለሙሉ ስለ ራሱ ማንነትም ሆነ ስለ ፍጻማቸው አሰቃቂ ድርጊቶች ምንም የሚያስታውሰው ነገር አልነበረም። አዲስ ማንነት፣ አዲስ ባህሪ፣ አዲስ ሰው ሆኖ ነው የተነሳው ማለት ነው። ድሮ ከነበረበት ህይወት ሌላ ባህሪ ይዞ ነው የተነሳውና ከዚህ በፊት የፈጸማቸውን አሰቃቂ ድርጊቶች ምንም የሚያስታውሰው ነገር የለም። አያቃቸውም። በፍጹም አያቃቸውምና ልክ ሲነሳ አይደለም እሱ ሰው ሊጎዳና ሰው ሊገድል ቀርቶ በርሱ ምክንያት ማንም ሰው እንዲጎዳና እንዲጠፋ እስካለመፈለግና እንዳይሆን እስከማድረግ ጥረት ውስጥ ገብቷል ማለት ነው። ባጭሩ ይሄንን ነው የሚተነትነው የሚያትተው ፊልሙ። ምን እንዳስተውል አረገኝ ከዚሁ ከፕሮግራማችን ጋር ተያይዞ ቅንነት መልካምነት ምንላቸው ነገሮች የሰው ልጅ ተፈጥሮ ነው ባህሪ ነው ሰብእና ነው ማለት ነው። ምናልባትም ይሄ ቅንነት ወይም ሰብአዊነት ምንለው ነገር ያደግን በመንመጣበት ጊዜ በሚገጥሙ የህይወት መንገድ እክሎች በሚያጋጥሙን ክፉ ነገሮች ወይም የተለያዩ አጋጣሚዎች ሊሸፋፈን አለም ሊረሳ ይችላል ይሆናል እንጂ ሊጠፋ አይችልም ባይነኝ ነው። እና ይሄም ፕሮግራም አንድ ደስ የሚያሰኘው ነገር ቅን ለሆኑ ቅንነታቸውን እንዲቀጥሉ ቅንነታችንና ስብእናችንን ረስተን ደግሞ በሰዎች በተለያዩ ክፉ ነገሮች የተጠመድን ሰዎችም ማንነታችንን እናስተዋሰን ቅን እንድንሆን አዎ የሚያስተዋሰን ፕሮግራም ነው። እውነት ነው። ቅንነት በብዙ መንገዶች ልንገልጻችሁ እንችላለን። በብዙ ሐሳቦች ልንተነትናችሁ እንችላለን። እኔም ስለ ቅንነት አንዳንዴ ሳስብ ቅንነት የሚጀምረው ከትልቁ ሳይሆን ከትንሹ ነው፣ ከሐሳብ ነው የሚጀምረው። እኔ አንድ ጊዜ የገጠመኝ ታክሲ ቁጭ ለሄድ ወደ ጊዮርጊስ ይርኩኝ ያው የኔ ቢጤ የምንላቸው አባት ነገር ናቸውና ቆሜ ታክሲ እየጠበቅኩ ይጠሩኝና ይሁንሽ ነገር ግዛልኝ ብለው 15 ብር ይሰጡኛል። ከ15 ብሩ ላይ 2 ብር መልሳለሁ እና ምንጊዜም ምናስበው ሆነኛ ከየኔ ቢጤዎች የምንላቸው ሰዎች የምንጠብቀው የለም ከነሱ ምናልባት እነሱ ናቸው ከኛ ሊጠብቁ የሚችሉትና ያቺን 2 ብር ከመለስኩላችሁ በኋላ የኔ ልጅ በፍጹም ይሄማ አይሆንም በታክሲ ልበት ይሄንን በጣም ማረሳው ነገር ነው። ስለዚህ በጣም ይገርማል። ትንሹ ነገር አይደለም ወይ ደግሞ ትልቁ ነገር አይደለም የሚገዛው ዋናው ሐሳቡ ነው። እንግዲህ ማንጠብቀው ነገር ነው ምንጊዜም ምናስበው ነገር እኛ ከነሱ አንጠብቅም እነሱ ናቸው ከኛ የሚጠብቁት አባት ናቸው በርሜ ጣና ያሉ ናቸው። ስለዚህ ይሄንን እኔ በቃ እኔ ዛሬ ታክሲ በዚህን ትክክ በትፈልጋለሁ ብዙ ጎናችን የሆነ ሴት ነበርሽ እንዴ ቢችል እርሱ ለርሶ ማድረግ ሲችል እንዴት ነው እንደዚህ ሊያስቡ ይችላል? ምንም ችግር የለውም ምን ይልሽ እና አስማምተውን አስታርቀውን ይርኩና ቀኑ ሙሉ ሲገረምኛል። ስለዚህ ቅንነት ማለት ትልቁ ነገር በማድረግ ሳይሆን በጣም ልክ ሐሳብ በሐሳብም ደረጃ ስታስቢ ነው ነገሮችን ማድረግ የምትችይው። ስለዚህ መልካምነት ነው አይከፈልበትም የሚለው ሐሳብን አስተምረውኛልና በጣም በብዙ መንገድ ሊተነተን ይችላል ማለት ፈልጌ ነው። ባለፈው ሳምንትም ከፍጼ ጋር ያወራና ያቀረበን ባለንበት ሰዓት ቅንነት የሚባለው ይሄ ከሰላምታ ይጀምራል ከፈገግታ ይጀምራል። ጧት እስቲ የምር አድማጮቻችንም እንዲያስቡት እኛም አቅራቢዎችም እንዲያስቡት ምን ፈልገው የዚህ ፕሮግራም ዋናው ሐሳብ እስቲ ቅላ ቦሆን እንነሳ ቅንን ለመመለስ ወይም ቅን ለማድረግ ብለን ጧት ከእንቅልፋችን እንነሳ ከሰላምታ ይጀምራል። ማለትም ኢትዮጵያዊ በባህላችንም እኔን ማለት ተብሏል። ጸዲ ከዲሲ የምታዳምጠን አድማጫችንም እኔን ማለት ምናፍቅ
ይናፍቃል ለካ እኔን መባል ይናፍቃል ብላናለችና እኔን ማለት ሲያስነጥሱ ይማርህ ወይ ይማሩት ማለት ባላችንና ቅንነት ከነዚህ ትንሽ እንደጋ ነገር ውስጥ ስለሚጀምር አዎ ትልቁ ነው አይደለም እና አዎ በሐሳብ ደረጃም ሊሆን ይችላል ሐሳብ ደረጃ እንዳልሽው አሁን ጥዋት ስንነሳ ከእንቅልፋችን ጎረቤት የእግዚአብሔር ሰላምታ ዳናደራችሁ ማለት ራስ ስንገባ ዳናዋላችሁ የሚሰጥሽ ነገር አለ አንቺ በማድረግሽ ፋንታ የሆነ የሚካባ ነገር አለና ደስ ይላል እንደውም አንዳንድ ሰዎች ደስታ ወይ ደሞ ቅንነትን ማሰብ የሚጀምርበት አንዳንዱ መንገድ ከማድረግ ከመስጠት ነው አዎ በመስጠት ፋንታ ውስጥሽ የሆነ የሚያስበው ነገር አለና ይሄን ነገር ማድረግ መልካምነት ነው ለራስም ነው እንዳለችው የዲሲ አርማጫችን ይናፍቃል በጣም ብዙ ነገር የሚናፍቅ ነገር አለውና ደስ ይላል ሰሪ አዎ ልክ ነው እንግዲህ ውድ አድማጮቻችን እያዳመጣችሁ የምትገኙት ቅን ልቦች የተሰኘው አዲስ የመዝናኛ ሬዲዮ ፕሮግራማችን ነው ይህ የሬዲዮ ፕሮግራማችን ቅዳሜ ከ4 ሰዓት አንስቶ እስከ 6 ሰዓት ረቡዕ ከሰዓት ደግሞ ከ9 ሰዓት አንስቶ እስከ 11 ሰዓት የሚቆይ ልዩ ፕሮግራማችን ነው አዩ ክፍለ ከተማዎች የደወሉ ቅን ልቦች በርቱልን በዚህ ቀጥል ትልቅ ፕሮግራም ነው አስተማሪ ፕሮግራም ነው የረሳናችሁን ሰዎች እንድናስታውስ ያደረጋችሁ ነው እኛም እያደመጥናችሁ ነው የሚል መልእክት ነው በጣም ደስ ይላል ብዙ አሁን ሳነብ ግን 1 3 4 የሚሆነው ፍጽየት ሄደ የሚሉ ጥያቄዎች አንብባለውና ሬዲዮኖቻቸውን ዘግየት ብለው ከፈቱ አድማጮቻችን ናቸው መሰል አዎ ያው አስቀድመን ያው መልእክት ተናግረሻለች ሊልዬ ነግራናለች ፍጽየት ሊልሾ ተናግራለች ፍጽየት ዛሬ እንግዲህ ያው የማደዳ ኮከቦች የመጨረሻው ዙር ውድድር ለማከናወን ወደ ሐዋሳ ወደ ናዝሬት ተጉዟልና ለዛ ነው እዚህ ልገኛል ቻለው እኔ ጸሪፋ እንዳሁን ከኤፍሬም ከስክንድር ጋርም ከሊሊ ጋርም በመሆን ከቴክኒሻናችን ሰናይት ጋርም በመሆን አብረናችሁ እየቆየን ነው ያለነው አድማጭ መስመር ላይ ኖር ይሆን እስቲ ቴክኒሻናችን ሰናይት እና ሊሊ ሆነው እየተባበሩ ነው ያሉት ሚኮ ደስታ የሚባል ፌስቡክ ላይ የሚገኝ አድማጫችን መልእክት ትውልናል ሰላም ለቀልቦች ቅንነት በእኛ ሰፈር መርካቶ አካባቢ ነው ይለናል አድማጭ መስፈር ላይ ገብቶልናል ገብቷል መሰለኝ ሄሎ አድማጫችን ለሊ ነሽ አዎ ነኝ እንኳን ጉንፋን ለቀቀሽ ነበቴ እድግ በጣም አርግ ያመሰግናል አድማጫችን አንቱ ልበል አንተ ልበል አይ እንግዲህ ወደም ከሶስቱ ምናምን ለፈለክሽ በይ መልካም እንግዲህ አንቱ ላለው ስሞትን ማለበል በላይን ነው እሺ እንኳን ወደ ቅን ቤተሰብ ቅድቅን ለቦሽ ቤተሰብ በሰላም መጡ አመሰግናለሁ መቼም ቅልቦች ማንም ያልሞከረው ትልቅ ፕሮግራም ነው ቅልቦች ቅንነት ከትንሽ ጀምሮ በሀገር ደረጃ በማህበረሰብ ደረጃ ቅንነት ካለ ብጥብጥ አይኖርም ረብሻ አይኖርም ቅንነት ካለ ሁሉ በፍቅር ያለውን ተቀብሎ ይኖራል የኢትዮጵያ ማንነታችን መለያ ነው ይህም ፕሮግራም በመጀመራችሁ ሁሉም ኢትዮጵያዊ ተደስቶበታል እድሜያችሁን ያብዛው ስራችሁን ከፍ ያለ ደረጃ ያድርስልን እየሰፋ ይሄድልን ዓለም አቀፍ ፕሮግራም ይሆንልን እንመኛለን ፍጽየ ባለመኖር ዛሬ ደግሞ ትንሽ ተከዝ ብሏል ለኔ ማለት ነው እሺ ያጎደለው ነገር ካለ እዚሁ አስተያየት መስጠት ይችላል አቶ ወለ መቀበል እንችላለን እሺ አንቺ ኮንፈረንስ ላይ በመምጣትሽ በጣም ደስተኛ ነኝ እጅግ በጣም አርግ ያመሰግናለሁ እሺ እስቲ በዛው ላጫውቶትና አቶ በላይ ቅንነት ለርሶ ምን ማለት ነው በዚህ አጋጣሚ ቅንነት ማለት በሙሉ የህይወት መሰረት የሀገር ግንባታ መሰረት የትውልድ መቅረጫ ትልቅ መርህ ነው ብዬ ነው የማምነው ቅንነት አዎ ልክ ነው ይሄ ፕሮግራማችንንም አዳምጣውት ከሆነ እነሆ 3 ቅዳሜዎችንና ዛሬ 3ኛ ሮባችንን እያከበርን እንገኛለን አዲስ ፕሮግራም ነው የእናንተን ያድማጮቻችንን ድጋፍ እንፈልጋለን እና እስቲ እርሶ ቅን ተደርጎልኛል የሚሉት ተግባር አለ ወይም ያዩት ተግባር በጣም ያካፍሉን ይሆን አታያለ በመጀመሪያ ደረጃ ይሄ ፕሮግራም ብዙ ህብረተሰብ እየለወጠ ነው ምክንያቱም ቅንነት ያልነበረው ሰው ሁሉ ወደ ቅንነት እየተመለሰ እያየን ነው በተግባር የእናንተ ጥረት ትልቅ እመርታ ላይ ደርሷል እድሜያችሁን ያብዛልን አሁንም
ወዳኛው እንድትከጥሩ ነው የምንፈልግ። ትራቹን ይባርክላችሁ ፈጣሪ። ይገርም ነው። ሁለተኛው ከሰፈራችን ሀገረቤት ሰራተኛ ሆነ ተቀጥረ ነበር። እንደ ተካማጅ ነበር ገጠር ከገጠር የመጣችው እሷ ባላላት ከባሉ አርግዛ ነበርና ይሄን እዛ የገባችበት ቤት አርግዛ ሲታይ ማርገዛ ሲታወቅ እንደ መጥፎ ተቆጥሮ እሷን አባረሩ። እሷን ከቤቷ አምጣ አስተማ ትቶል ተጠብቃ አርጣት። ከዛ በኋላ ልጁ ቆሞስ ከድረሰኝ ተጠብቃ አሁን ሌላ ሶስት ልጅ በተጋጋን ከባሏ ተመልሳ ወልዳ አሁን ቤተሰቡና እስካሁን ድረስ ጠይቀናል። እስካሁን ድረስ የመጣች የቤት ስራ ታገበራለች ማለት ነው። ይሄ እንግዲህ ቀላሎች ነው። ሌላው የተማሪ ምግብ ተማሪው በሙሉ ማሚ ነው የሚላት ክትትል ተማውጥላት። ከተቸገረው ተማሪ ጋር አብራን ምታለር ከተቸገረው ሁሉ ነው ምትረታ። በቃ እኔ እንጃ ምንሽ የተለየች ናት። እኔ በጣም የተለየሽ ነች። የባለቤቶትን ስም ማን ይባላል? ፋሲካ ዘውዱ ትባላለች። ፋሲካ ዘውዱ የእርሳቸውን ስልክ ባልደረቦቼ ስልኩን እየሞከሩ ነውና ስለዚህ ሰርፕራይዝ ለማድረግም የቅንነት ተግባራቸውንም ሊነግሩን ነው የደወሉልን ማለት ነው። አዎ ይሄን ለመንገር ነው። ያው ቀኑ ቅዳሜ ነበር አልተሳካም። ልደታም ቅዳሜ ነው እንትን ያለፈውና ለእናንተ ሳል ነገር አልነግራት እንዴ እስካሁን እንግዲህ አንድ ተነግራት ነው የሚፈልገው። እንግዲህ ዛሬ ሰንታ ነገ ነው ሬ ንግረት ዛት። እሚገርምሽ ያላት ክንነት ወሰን የለውም። ለልጆቿ ሶስት ልጆች ወልደናል። ሁሉም አሁን ጎርምተዋል። ቅድሚያ ለኛ ነው መስዋዕት የሚሰራው። ከስራ መጠረሱ ሁሉንም ነገር ቅድሚያ ለኛ ነው እና አንድ ማረሳው ነገር ምሳል ነገር ስናላልፈው እኔ ትግራይ ወደ 12 ዓመት በህክምና ሙያ ሰርቻለሁ። የሚስፈለን የሚባል ተቀጥሬ ነው። እዛ ስሰራ እኔ የክሊኒክ ኮርዲኔተር ሆኜ መድኃኒት ቤት የምትሰራ ሴት ነበረች። እሚገርምሽ ያ መድኃኒት ማታ ማታ ትማር ስለነበር ለትምህርት ቤት ማታ ከአስር ሰዓት በኋላ በምትሄድ ጊዜ መድኃኒት እያወጣች ትወስዳለች። ታውቂያለሽ? እኔ አላውቅም። በደብተር መያዣው ቦርሳ አሁን በየወሩ ሪፖርት እያመጣ እየሰራች ታመጣ። እኔ ፈርማለሁ ዝም ብዬ እያመጣች ፈርማለሁ። ትክክል ነው የምትሰራ ታማኝ ናት ብዬ በአመት ኦዲት ሲደረግ የሁለት መቶ ምናምን ሺህ ብር ጎድሎ ተገኝ እና እኔ እስር ቤት ገባሁ። የሚገርምሽ እኔ ትግራይ ነው ያለሁት። እኔ ዛሬ እስር ቤት ትገባለህ እስክጣራ ተብዬ አቤት ወስጄ ገና ቀበቶውን ስታ ጫማ ውለቅ ስባል እሷ በህልሙ አይታ ገና ነው እስር ቤት በር ላይ እንደቆም ክሷ ደረሰ። ህፃን ልጅ ዛ ታውቂያለሽ? በጣም የሚገርመው ሁሉ ኪሎ ሜትር እና የሆነ ነገር ሆኗል ብላ እያለቀሰች ማለት ነው። እንግዲህ እስከዚህ ድረስ ምን ያህል ይሄ ከቅንነትም በላይ ነው ይሄ። አዎ እናረሳው ብዙ ብዘረዝረ አልቅም። እንደ ዋና ዋናዎች እነዚህ ብነግርሽ ይበቃል ብዬ ነው። እና የቅን ልቦች ፕሮግራም እኔ እንጃ እኔ ቃልም የለኝም። እግዚአብሔር ስራችሁና እድሜያችሁን ከፍ ያድርገው ብዬ ነው የምመኘው። እጅግ በጣም አድርገን እናመሰግናለን። አቶ በላይ የባለቤቶት ስልክ ስራ ላይ ናት? ስራ ላይ ነው መሰል አይነሳም ይሉኛል ባልደረቦቼ። ከረ ነው ግን አይሰራም እስካሁን። የት ይሆን ባለቤቶት አሁን ያሉት?
ጎንደር ሆስፒታል ያለች ያውን ወደ 15 ኪሎ ሜትር ከተኔ እዚ ሌላ ቦታ ስራ ላይ ያለው እሷ ደግሞ ጎንደር ዩኒቨርሲቲ ሆስፒታል ያለች። አሀ እንግዲህ ስልካቸው አይነሳም ብለውናል ባልደረቦቻችን። በዚህ አጋጣሚ እየሰሙ ከሆነ እየሰሙ ካልሆነ ነው ማስተግር ነው። አዎ እየሰምነውል ማልነገርባትም ደጋግሞ ቢሞከር እንግዲህ አው ደጋግሞ እየሞከሩ ነበር ነው እርሱን በማጫወትበት ሰዓት እነሱ በተለያየ ስልክ እየሞከሩ ነበር በቢሮ ስልክም በተለያዩ ሞባይሎችም እየሞከሩ ነበር ስልኩ አይነሳም ይያሉ ነው። እንግዲህ ይሄ ፕሮግራም ተቀድቶ በተለያዩ ድረገጾች ላይ ስለሚገኝ በዚህ አጋጣሚ መልክቶትንም በኢንተርኔት ላይ ማየት ስለሚችሉ ባለቤቶት ማስተላለፍ የሚፈልጉት መልክት ካለ በዚህ አጋጣሚ ድልን ሰጥተናል። እንግዲህ ማስተላልፈው ለኔ የተፈጠርሽ እንኳንም ተፈጠርሽልኝ እኔ ህይወት እንድለወጥ ብዙ ትረሻል ደክመሻል ልጆቻችን አሁን የሚገርምሽ አንዷ ዘንድሮ ዩኒቨርሲቲ ገብታለች። ጎሽ መካከለኛው ልጅ 3ኛ አመት ነው የመጀመሪያ ልጃችን አሁን ማስተርሱን በመማር ላይ ነውና ለዚህ ደርሰናል። ለዚህ ያበቃሽ ፈጣሪ እድሜና ጤና ሰጥቶ አሁንም በቅርነት ለረጅም ጊዜ ያኑርሽ ለልጆቻችንና ለኔ ኑሪልን ነው ብለው አመሰግናለሁ። እጅግ በጣም ደስ ይላል አቶ በላይ በጣም አድርገን እናመሰግኖታለን። አመሰግናለሁ ማለቴ። እሺ እሺ መልካም ቆይታ። ይገኝ ጥሩ ነበር ደርሳል ተረጋግጥ እንግዲህ ያ ታማ አመሰግናለሁ። እስቲ ደጋግመን እየሞከረን የሚሰራ ከሆነ ደግመንም ልናስገባውት እንችላለን አቶ በላይ። እሺ ሞክሩ ፈትንሽ ጊዜ በኋላ አይነ። እሺ አመሰግናለሁ ስለዚህ እጅግ በጣም አድርገን እናመሰግናለን። አሜን አሜን አሜን። እሺ አድማጫችን ያቶ በላይ ባለቤት ስልክ ቢነሳ ወይም ቢሰራ እጅግ በጣም ደስ ይለን ነበር። ይጓጉቼ ነበር እንዴው ገናኙ ያሰብኩና እኔ ደግሞ የተሞከረ ነው ስልኩም ደግሞ ለረጅም ሰዓት አልሰራም ማለት አዎ እየሞከርን ነበር። አድማጫችን በዛ አጋጣሚ አድማጫችን ያቶ በላይን ያወራን ባልደረቦቻችን በስልክ በቢሮ ስልክ በሞባይል ምንም ይቀራቸው ነበር። አዎ በተደጋጋሚ እየሞከሩ ያያዩዋቸው የተጣደፉ ነበር ወይ እንግዲህ ምናልባት ስራ ላይ ትሆናለች። አዎ አዎ ስልክ ያለማንሳት በጎንደር ሆስፒታል ነው የሚገኙት ብለውናል አቶ በላይ። እንግዲህ መልክቱን ያገኙታል በዛ አጋጣሚ ሰሙታል ብዬ ያስባለሁ። እንደሰማሁ ከሆነ የልደት ወደ 50ዎቹ ምጣጋ ነኝ ብለውኛል። አዎ እንደዛ ነው የተናገሩት። ቀድም ከባልደረባችን ከሊሊ ጋር ስናወራ ልደት የሰው ልጅ ግን ለምን ያከብራል? እኛ ከ20ዎቹ ወይም ከተወሰኑ እድሜ በኋላ ማክበር እናቆማለን ይላል ነበርና አቶ ብራይ ግን አድማጫችን ወደ 50ዎቹ ምጣጋ ነኝ ባለቤቴን ግን ሰርፕራይዝ እንታረጉልኝ ፈልጋለሁ በልደት ሲሉ በጣም እጅግ በጣም ደስ አለኝና ልደት በማስተዋወስ ደረጃ በዚህ ድብ ማክበር ማለት ደስ ይላል። ከባር አይደለም ይላልም ከባር ማስተዋወስ እንዳንዴ ስለ ልደት ሲነሳ ሰዎች ቀኑን የሚያስቡአሉ ቀኑን የተወለዱበት ቀን አንዳንዶች ደግሞ ወይ እንደ ለምንድን ነው ወደዚህ የመጣንበት ለምን የመጣንበት ቀን ብለው ነው የሚያከብሩት። የሆነ ጊዜ ወደ ማርያም ይሄድኩኝ ሁለት ናቸውና ሃፒ በርዝዴይ ሃፒ በርዝዴይ አትለኝ ዛሬ ኩልደቴ ነው እውነት በታምኝ ባታምኝ ያለ ዛሬ ምንም አላናገርም ያናገርኩም ለደቴ ስለሆነ አላቃትም አታቀኝ ያለ ዛን ቀን ማለት ነው መንገድ ላይ ነው መንገድ ላይ ነው ወደ ማርያም 5 ኪሎ አካባቢና ምን ተረዳውኝ አንዳንድ ሰዎች ልደትን ሲያከብሩ ልደታቸው ቀን ሲሆን የትኛውም ሰው የሚያውቁትም የማያውቁትም ሰው ሃፒ በርዝዴይ እንዲባሉ ወይ ደግሞ ዛሬ ኩልደትሽ ነው እንዲባሉ በሰዎች ዘንድ የነሱ ልደት የዛኑ ቀን እንዲታወቅ የሚፈልጉ ይመስለኛል። እንዲያውም በብዙ ጊዜ በዘልማድም ይሁን በተለምዶ ሰዎች የልደት ቀናቸው ላይ ይነጫነጫሉ ይባላል። እንደዛ ተሰምቶ ያውቃል አንተ? አይ እኔ እንኳን ያው እንዳልሽው ቅድም ከአመት በኋላ ማክበር አቁም ያለውና እና ምንድነው ወደድንም ጠላንም በዚህ ቀን የተለየ አይነት ስሜት ይስማናልና ብዙዎቻችን ማክበር ምናቆመው ወይም መደሰት ምናቆመው በተለያዩ በህይወታችን በሚያጋጥሙን የኑሮ ሂደቶች ላይ ስለምንጠመድ ብዙ አትክሮት ስለማንሰጣው ነው። ግና ከመጀመሪያው ከጻነታችንም የልደታችንን የማክበር ሻማ የማብራት ብቻ ሳይሆን ምክንያቱንም የማወቅ ስለ እናታችንም ቤተሰቦቻችንም ስለወለዱን የማመስገን እንደዚህ አይነት ባህሎች ብናዳብር ኖሮ
ልደቶቻችንን እስከ 50ም እስከ 60ም እየቀጠልን እናከብራለን ባይነኝ ነኝ እንግዲህ አዎ እንግዲህ ዛሬ ያው ልደት ካላችሁ ሰርፕራይዝም ታረጉት ከሆነ በመልታዘዝ ፕሮግራም በቅልቦች የሬዲዮ ፕሮግራም ላይ ሰርፕራይዝም ታረጉት ሰው ካለን ቀበላለን ጸዴ አንድ ሙዚቃ ጋብዘን እንመለስ እንገባበዝ አይደል መልካም የተወደዳችሁ አድማጮቻችን ቅን ልቦች የተሰኘው ፕሮግራም ነሆሮ ረቡ 9 ሰዓት ጀምሮ እንዲህ እንዲህ ይያልን 10 ሰዓት ከ49 ደቂቃ ላይ ደርሰናል። ነጎደ አው በዛሬው በልዩ ምልታዘዝ በሚለው ፕሮግራማችን ላይ አው ብዙ ነገር ሲቀርብ ነበር አው ኢትላይት ባልናምስት ፍቅረኛሞች ጓደኛሞች ስለታችሁ እየተደራረጉ ነው ደስ ይላል በጣም ነገ በዓል ነው አይደል? ነገ ያው በዓል ነው። የነገ በዓል እንግዲህ የሙስሊሞች እምነት ተከታዮች የሞሊድ በዓል ነው። እንግዲህ ለመላው የእስልምና ተከታዮች ወይ አማኞች እንኳን አደረሳችሁ እንላለን። ለሞሊድ በዓል በሰላም አድማጭ መስመር ላይ ነው ያለው ባልደረቦቻችን አድማጭ ገባ። ሄሎ ጤና ይስጥልን እግዚአብሔር ይመስገን ሰላም ናችሁ? አብሮ ይስጥልን አድማጫችን ስሞትን ማለበል አብርሃም ወሰን ባላለው ከመቀሌ ዩኒቨርሲቲ አብርሃም ወሰን አንቱ ልበል አንተ ልበል አንተ ይቀርባል መልካም አብርሃም እንግዲህ የምንደውለው ከቅን ልቦች የሬዲዮ ፕሮግራም ነው አዎ እኔም ጸደይ ይባላለሁ እንኳን ወደ ቅን ቤተሰብ በሰላም መጣ እንኳን ደህና ቆያችሁ ቅን በማሰባችሁ ከኒስታቱ ይያለ አሜን አሜን ብለናል ባልደረቦቼ ለየት ያለ ጥያቄ ያለውና ሰዓቱ ቢያልቅም ባክሽ በመጨረሻው ሰዓት አስገቢው ይያሉ ይነበረ አው እንግዲህ እኔ አይነሱ ውር ነኝ ታዲያ ታይነሱ ውርነቴ ማለት ባይነሱ ውርነቴ ያን ያከላላዝንም ቀን ሰው በማጣቴ ግን ያዘንኩ ነበር ዛሬ ቀን አገኘውና ጎሽ መልክቱን ለነሱ ላድርስ ይሄ ያው ምንድነው ድምጽ አለኝና ይችን ድምጽን ታዳ የምትጠቀምበት ቦታ አጣው በጣም ደስ ይላል ድምጽ ማለት ለ ሙዚቃ ሙዚቃ ይሞክራል እሺ ሙዚቃ ትሞክራለህ እሺ አሁንና ግን ያው ይችን ድምጽ የምትጠቀምበት ቦታ ስለሌለኝ አድማጮችም ሰምተው እንዲረዱኝ በሙዚቃው እንድሰማራ በጣም ደስ ይላል ስለዚህ በመልታዘዝ ፕሮግራማችን ይሄ አብርሃምን የምትሰሙ አድማጮቻችን ሙዚቃውን ማሰራት የምትፈልጉ በዚህ አጋጣሚ እንድናገናኛችሁ ፈቃደኞች ነን አብርሃም አንድ ነገር ላስቸግር ይሁን ይቻላል እስቲ ድምጽ አለን ብለህናልና እስቲ በቅን ልቦች ሬዲዮ ፕሮግራም ስም ልጠይቅ ትንሽ ትልልን እንደሆነ እንዴው ወዲያው ትግሬ ለም ፈዲኝ ትግሬ ለም አንድ ወደረጀ የደገፋውን ሙዚቃ ልጫወት እሺ ይቀደም የሚል ዶክተር ትራይ ስለነበር አብራውን ሻማ እሺ አይሁት ምኞት ፈቃድ ኮንነት አይልግነት እግዚአብሔር ተፈጸ ናብራው ይሰማ ወቃለ ጎጄ በራሴ ተማመን ኮራው ለምሳይ ናብራው ይሰማ ወቃለ ጎጄ በራሴ ተማመን ኮራው ለምሳይ ለዘመናት መርጃ ገኘችለት ውስጥ በጣም ደስ ይላል አብርሃም አድማጫችን ድምጹ በጣም ደስ ይላል ሄሎ ስልኩ ተቋረጠ መሰለኝ ኦ ስልኩ ተቋረጠ ደግመን ሐሳቡ ገብቶናል አዎ ደግመን ለመደወልና በሚቀጥለው ምልታዘስ ፕሮግራማችን ልናገኘውና በእጅግ በጣም ልናወራው እንፈልጋለን ድምጹ በጣም ደስ ይላል አዎ ድምጹ በጣም ደስ ይላልና ማገናኘት ለማግኘት ለምትፈልጉ የሙዚቃ ፕሮዲሰሮችም ሆነ ማሰራት እንፈልጋለን የምትሉ በፌስቡክ አድራሻችን ቅን ልቦች በሚለው መልእክታችሁን መተው ትችላላችሁ ማለት ነው። አዎ እንግዲህ አግዛ ይሄን ድምጻይ እናግዘዋለን። አዎ ይሄን ነገር ማውጣት አለበት ታለንቱን መጠቀም አለበት ብላችሁ ለዚህ ድምጻይን
እንደዚህ ማገዝ የምትፈልጉ በእኛ ፕሮግራም ስም ደውሉልን። ያው እናገናኛችኋለን ማለት ነው። እንዲህ ይያል 9 ሰዓት የጀመርነው የቀን ልቦች ፕሮግራማችንን እየተጠናቀቀን እንገኛለን። በመጨረሻም ግን አንድ እንትን አለ እኔ ጋር በመረቱ አለማየው ይባላል። ባለፈው ጊዜ ደውሎ ነበር አናኒያ ዲጄ በጣም ወድሃለሁ የሚል መልእክት ነው ለልጁ ነው። ዘውዱ ከደሴ ደውሎ ነበር እኔ ያው ታማሚ ነኝ እንደዚህ ለግፊ የሚሆን ወደሞ እንደዚህ የመክያ የሚሆን ገንዘብ አዘጋጅቼ ግን በቀረጽ ንጻ የሚያመጣልኝ ሰው ካለ ብሩጅ ላይ ይገኛል። አዎ ወንበር ነው ወንበሩ። ስለዚህ አዎ ይሄን ነገር የሚረዳይ ሰው ካለ እባካችሁ ብሏል። እንግዲህ ያው ይሄ ነው ዛሬ የሮ ፕሮግራም የሚመስል ነበር። አዎ በሚቀጥለው ቅዳሜ 4 ሰዓት ላይ የእንግዳ መጋበዝ ፕሮግራማችን ቅን ልቦች በሚል እንግዳ ይዘን እንጠብቃችኋለን። እንግዲህ አዎ እኛም አድማጮቻችንን ያው ተናፍቁናላችሁ። ሳምንት እስኪመጣ ድረስ መልካም ሁሉ እየተመኘን ሰላሙን ያብዛላችሁ እያልን እንለያያለን። እኔ ጸሬ ፋንታሁን ከባልደረባዬ ኤፍሬም ሊሊ እስከዳር ጋር እንዲሁም ከቴክኒሻናችን ሰናይት ጋር ሰኒ